መዓዛ ቅዱሳን ኢየሱስ ክርስቶስ በሰማይ መቅደስ የምትመላለስ መገለጥ ለኛ ሥጋን ተዋህደ አጽንቶናልና የመስቀሉ ጉዞ የሰይጣንን ስራ ሊያፈርስ ተገለጠ። የእባቡን ራስ እየቀጠቀጠ ከሳሹን አሳጩን ዲያብሎስ ሊሽር ለአዳም ልጆች ሲል ተገልጧል በፍቅር። መዓዛ ቅዱሳን ኢየሱስ ክርስቶስ በሰማይ መቅደስ የምትመላለስ መገለጥ ለኛ ሥጋን ተዋህደ አጽንቶናልና የመስቀሉ ጉዞ ሕይወት ይበዛዝን ኃጢአት ሊቆርታል የጠፋውን ሊያድን ተገልጧል በእውነት ለድሆች ወንጌል ለታሰሩ አርነት ለተራቡ እንጀራን ለዕውሮች ማየት መዓዛ ቅዱሳን ኢየሱስ ክርስቶስ በሰማይ መቅደስ የምትመላለስ መገለጥ ለኛ ሥጋን ተዋህደ አጽንቶናልና የመስቀሉ ጉዞ የዘላለም ብርሃን ሊሰጠን ተገልጧል። ለዚህ ጨለማ ዓለም ብርሃንን ገልጧል። ኖላዊ እረኛ እሩሩ ጌታን ለድውያን ሁሉ ፈውስን አደላቸው። መዓዛ ቅዱሳን ኢየሱስ ክርስቶስ በሰማይ መቅደስ የምትመላለስ መገለጥ ለኛ ሥጋን ተዋህደ አጽንቶናልና የመስቀሉ ጉዞ መዓዛ ቅዱሳን ኢየሱስ ክርስቶስ በሰማይ መቅደስ የምትመላለስ መገለጥ ለኛ ሥጋን ተዋህደ አጽንቶናልና የመስቀሉ ጉዞ